ሰኔ 7 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን ከናሁ ቴሌቪዥን የቀን ዜናዎች ወደናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም የኤሌክትሪክ ታሪፍ ማሻሻያ በሚቀጥሉት ሳምንታት ለሚኒስትሮች ምክር ቤት ለውሳኔ እንደሚቀርብ ተገለጸ። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁትን የኤሌክትሪክ ታሪፍ ማሻሻያ በመገምገም በሚቀጥሉት ሳምንታት ውስጥ ለሚኒስትሮች ምክር ቤት ለውሳኔ እንደሚያቀርቡ የነዳጅና ኤነርጂ ባለስልጣን ገልጿል። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የኃይል ሽያጭ ታሪፍን በማሻሻል ላይ ያተኮረ ስብሰባ በትላንትናው ዕለት አድርገዋል። በዚህም ስብሰባ ላይ ባለፉት 2 አመታት መከለስ የነበረበት የኤሌክትሪክ ታሪፍ ያለ ማሻሻያ በመቆየቱ ተቋማቱን ለኪሳራ እንዳዳረገና የአገልግሎት አሰጣጡ ላይ ጫና ማሳደሩ ተገልጿል። ለዚህም የታሪፍ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ነው የተባለው። ሁለቱ ተቋማት በተናጠልና በጋራ የኤሌክትሪክ ታሪፍ ማሻሻያ ላይ ጥናት ማድረጋቸው የተገለጸ ሲሆን በሌላ አማካሪ ድርጅት ተገምግሞ ማሻሻያ ወደ ነዳጅና ኢነርጂ ባለስልጣን መቅረቡ ተጠቁሟል። ነዳጅና ኤነርጂ ባለስልጣን ኃይልን ለማመንጨትና ለማሰራጨት የተሰጣቸው ባለፍቃድ መስሪያ ቤቶች ያቀረቡትን የታሪፍ ማሻሻያ ፕሮፖዛል ገምግሞ የውሳኔ ሀሳቡን ለሚኒስትሮች ምክር ቤት አቅርቦ የማጽደቅ ኃላፊነት አለበት። በነዳጅና ኤነርጂ ባለስልጣን የኤነርጂ ዘርፍ ምክትል ዋና ዳይሬክተር አህመድ ሰኢድ ሁለቱ ተቋማት ጥናት በማድረግ ያቀረቡት የኤሌክትሪክ አገልግሎት ታሪፍ ማሻሻያ አስመልክቶ ማብራሪያ ሰጥተዋል። ምክትል ዋና ዳይሬክተሩ አህመድ መንግስት በሰጠን ስልጣን መሰረት መመሪያ አለን፣ እነዚያን መመሪያዎች ተከትለው ነው ወይ ታሪፉን ያወጡት? ለምሳሌ ታሪፍ ከጨመረ ገቢ ይጨምራል፣ ያንን ታሳቢ በማድረግ አስፈላጊ ወጪዎችን ጨምረው ከሆነ እኛንን የምንቆጣጠራቸው ብለዋል። በተጨማሪም ሁለቱ ተቋማት ያስጠኑትን የታሪፍ ተመን በባለስልጣኑ መመሪያ መሰረት እንደተሰራ እንደሚገመገምም ገልጸው በሚቀጥሉት ሳምንታት ውስጥ ለሚኒስትሮች ምክር ቤት ለውሳኔ ይቀርባል ሲሉ ተናግረዋል። የታሪፍ ማሻሻያው አሁን ያለው ታሪፍ በምን ያህል ይጨምራል የሚለውን በተመለከተ የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ፕላኒንግ ዘርፍ ስራ አስፈጻሚ አንዱዓለም ሲአ አሁን ላይ እዚህ ላይ ይደርሳል ለማለት አይቻልም ብለዋል። ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጪ የስራ ዕድል መፈጠሩ ተገለጸ። በበጀት ዓመቱ ያለፉት 10 ወራት ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጪ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናግረዋል። ሚኒስትሯ በሀገር ውስጥና በውጪ ለስራ የሚሰማሩ ዜጎች ተፈላጊውን ክህሎት እንዲጨብጡ የማብቃት ተግባር ትኩረት መሰጠቱንም አንስተዋል። በተለይም የሰለጠነ የሰው ኃይል ወደ ውጪ ለማሰማራት አስፈላጊው ዝግጅት ሲደረግ መቆየቱን አስታውሰው ስልጠና ከመስጠት ባለፈ ብቁ ስለመሆናቸው የምስክር ወረቀት እንዲያገኙ እየተደረገ እንደሆነም ገልጸዋል። 314,000 ዜጎች የውጭ ሀገር የስራ ስምሪት ተጠቃሚ መሆናቸውን ጠቅሰው የስራ ስምሪቱ ዜጎች ደህንነታቸውን የሚያገኙበት ጥቅምና መፍታቸው ተጠብቆ እንዲሰሩ በሚያስችል መልኩ መከናወኑንም ነው ያብራሩት። በሀገር ውስጥ የስራ ዕድል ፈጠራ ከ2.7 ሚሊዮን በላይ ዜጎች የስራ ዕድል ተጠቃሚ መሆናቸውን ጠቅሰው በጥቅሉ 3,077,000 ዜጎች የሀገር ውስጥና የውጭ የስራ ዕድል መፈጠሩን ተናግረዋል። የዲጂታል ስርዓት በመዘርጋት ዜጎች ተመዝግበው ወደ ስራ ገበያው እንዲገቡ ለማድረግ ምቹ ሁኔታዎችን መፍጠር ላይም በትኩረት እየተሰራ እንደሆነ ሚኒስትሯ ተናግረዋል። በቴክኒክና ሙያ ዘርፍም ወጣቶች ያላቸውን የፈጠራ ሀሳብ ወደ ቴክኖሎጂ ምርት መቀየር የሚችሉበት ስልጠናና ምቹ ምህዳር መፈጠሩንም አክለው ገልጸዋል። በዚህም የስራ ሀሳብ ያላቸውን ወጣቶችን በማወዳደር ምርቶቻቸውን ለሀገር ኢኮኖሚ እድገት እንዲጠቅሙ በተጀመረው ሂደት 76 ቴክኖሎጂዎች ወደ ምርት መሸጋገር ቸውን አብራርተዋል። በተጨማሪም ስታርት አፖችና ኢንተርፕራይዞችን በማጉልበት ተጨማሪ የስራ ዕድል እንዲፈጥሩ በመንግስት ትኩረት መደረጉን መግለጻቸውን የዘገበው ኢዜአ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የአምስት ዓመት ስትራቴጂካዊ እቅዱን ይፋ አደረገ። የቦርዱ ዋና ሰብሳቢ ሜላት ወርቅአይሉ እንዳሉት እቅዱ ከተባበሩት መንግስታት የልማት ፕሮግራም፣ ከአውሮፓ የምርጫ ድጋፍ ማዕከልና የምርጫ ስርዓት ዓለም አቀፍ ፋውንዴሽን በተገኘ ድጋፍና በባለድርሻ አካላት የጋራ ጥረት ነው ተብሏል። ስትራቴጂያዊ እቅዱ ቦርዱ የምርጫ ሂደቶችን በራሱ አቅም የሚያከናውንበት ችሎታን ለማጠናከር ያለመ መሆኑ ተመላክቷል። መጪውን 7ኛ ጠቅላላ ምርጫና
የአከባቢ ምርጫዎች ፍኖተ ካርታን ለማዘጋጀት መሰረት እንደሆነም ነው የተገለጸው። ቦርዱ ይህንን የአምስት ዓመት ስትራቴጂካዊ ቅድ ስልታዊ ግቦችና ዓላማዎችን ለማስፈጸም ቁርጠኛ መሆኑን ሰብሳቢዋ አስገንዝበዋል። የስትራቴጂካዊ ቅዱ ሁሉም የቦርድ አመራር አባላት፣ የስትራቴጂ እቅድ ዝግጅት ኮሚቴና የአጋራ አካላት የጋራ አመራርና ድጋፍ ውጤት መሆኑንም ጠቅሰዋል። በመጪው ዓመት ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንዲጀምሩ ለማድረግ የሚያስችሉ ተግባራት እየተከናወኑ መሆኑን ትምህርት ሚኒስቴር አስታወቀ። የበጀት ዓመቱ የመጨረሻ የመቶ ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በመድረኩም የትምህርት ሚኒስቴር አፈጻጸም በስፋት ውይይት የተደረገበት መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። በ2016 በጀት ዓመት ከማህበረሰቡ በተገኘ ድጋፍ በትምህርት ለትውልድ መርሃ ግብር 22000 የሚደርሱ የአዳዲስ ትምህርት ቤቶች ግንባታና ጥገና መከናወኑንም አስታውቀዋል። በተለይም ለተማሪዎች የሚሰጠው የሪሚዲያል ፈተና መጀመሩን በማስታወቅ በሚቀጥሉት 2 ሳምንታት የዩኒቨርሲቲ ተማሪዎች የመውጫ ፈተና መስጠት እንደሚጀመር ተናግረዋል። ሐምሌ ወር መጀመሪያ የአካባቢ የ12ኛ ክፍል መልቀቂያ ፈተና መሰጠት እንደሚጀምር የገለጹት ሚኒስትሩ ፈተናውን የተሳለጠ ለማድረግ ለፈታኝ መምህራን በቂ ስልጠና እየተሰጠ መሆኑን ገልጸዋል። ዘንድሮው የ12ኛ ክፍል መልቀቂያ ፈተና በወረቀትና በኦንላይን የሚሰጥ መሆኑን ተከትሎ ለዚህ የሚረዳ በቂ ዝግጅት መደረጉንም ገልጸዋል። በክረምት ወራት 62000 መምህራን በሚያስተምሩት ትምህርትና የማስተማር ስነ ዘዴ ዙሪያ ስልጠና ለመስጠት የሚያስችለውን ዝግጅት ማጠናቀቁንም ገልጸዋል። ሚኒስተሩ በክረምቱ ከያዛቸው ስራዎች መካከል የዩኒቨርሲቲዎች የእድሳት ስራ አንዱ መሆኑን፣ ተግባሩ ተጠናክሮ ይቀጥላል ማለታቸው ተዘግቧል። በመጪው ዓመት ዩኒቨርሲቲዎች ከመስከረም አጋማሽ ጀምሮ ትምህርት እንደሚጀምሩ ለማድረግ የሚያስችሉ ተግባራት በስፋት እየተከናወኑ እንደሚገኝም ጠቁመዋል። የመጽሐፍት ስርጭትን በተመለከተ አሁን ላይ ጥምርታውን አንድ መጽሐፍ ለሶስት ተማሪ ማድረስ መቻሉን ገልጸዋል። በቀጣይ 2 ወራት ሚኒስተሩ የያዛቸውን መጽሐፍት ወደ ሀገር ቤት የሚገቡ በመሆኑ በ2017 ዓመተ ምህረት የትምህርት ዘመን ከሞላ ጎደል ለእያንዳንዱ ተማሪ አንዳንድ መጽሐፍ ማድረስ እንችላለን ሲሉ ገልጸዋል። ከዩኒቨርሲቲ አስተዳደር ጋር ተያይዞ የሚነሱ የመልካም አስተዳደር ችግሮችን ለመቅረፍ እንቅስቃሴ መጀመሩንም ሚኒስተሩ አክሏል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የደቡብ አፍሪካው ኤኤንሲ ፓርቲ ከተቃዋሚ ፓርቲዎች ጋር ጥምር መንግስት ለመመስረት መስማማቱን አስታወቀ። የደቡብ አፍሪካው ብሔራዊ ኮንግረስ ፓርቲ ከሁለት ሳምንት በፊት በተደረገ ምርጫ ለ30 ዓመታት ሲያገኝ የነበረውን አብላጫ ድምፅ ካጣ በኋላ ጥምር መንግስት ለመመስረትና የፖለቲካ ውዝግቡን ለማስቆም ዋና ዋና ከሚባሉ ተቃዋሚ የፖለቲካ ፓርቲዎች ጋር ስምምነት ማድረጉን ገልጿል። ፓርቲው ይህንን ያስታወቀው የሀገሪቱ አዲስ ፓርላማ የመጀመሪያ ስብሰባውን ለማድረግ አንድ ቀን በቀረበት ወቅት ነው። የፓርቲው ፕሬዝዳንት ሲሪል ራማፎዛ ለሁለተኛና የመጨረሻ የስልጣን ዘመን ለመመረጥ ከሌሎች ወገኖች ድጋፍ ፈልገው የነበረ ቢሆንም ፓርቲያቸው ግንቦት 21 ቀን በተደረገው ምርጫ የረጅም ጊዜ የፓርላማ አብላጫ ድምፅ ሳያገኝ ቀርቷል። የፓርቲው ዋና ጸሐፊ ፈኪሊ ሚባሉላ ለጋዜጠኞች እንደተናገሩት ተቃዋሚ ዴሞክራቲክ አሊያንስ እና ሌሎች ከኤኤንሲ ጋር የብሔራዊ አንድነት መንግስት በሚለው መሰረታዊ መርህ ላይ ተስማምተዋል ያሉ ቢሆንም የስምምነቱ ዝርዝር ጉዳዮች እንዳልተጠናቀቁ ነው የገለጹት። የፓርቲው ጸሐፊ ይህንን ይበሉ እንጂ የስምምነቱ ማዕቀፍ በዛሬው ዕለት የሀገሪቱ ፓርላማ በሚያደርገው የመጀመሪያ ስብሰባ ይፋ ይደረጋል ተብሎ ይጠበቃል። ዘገባው የአፍሪካን ኒውስ ነው። በመጨረሻም ቻይናና ሩሲያ አሜሪካ በአፍሪካ ሀገራት ያላትን ተቀባይነት እያዳከሙ መሆኑ ተገለጸ። 30 በመቶ የማዕድን ክምችት ያላት ፕላኔቷ ላይ 60 በመቶ የሚታረስ መሬት እንዳላት የሚትነገረውና ከ1.5 ቢሊዮን ሕዝብ በላይ እንዳላት የሚገመተው አፍሪካ ለሀያላን ሀገራት የኢኮኖሚያቸው ምንጭ መሆኗ ይገለጻል። በዚህም የተነሳ ለረጅም ዓመታት በፖለቲካ ጫና በማድረግ ለረጅም ዓመታት የሀገሪቱን ሀብት ስትዘርፍ የቆየችውን ዋሽንግተን በአፍሪካ ያላትን ተቀባይነት ለማ ዳከም ቻይናና ሩሲያ በጋራ እየሰሩ መሆኑ ተሰምቷል። የዓለምን ፖለቲካ ትዕይንት በፍጥነት እየተለዋወጠ እንደሆነ ያልተረዳችው አሜሪካ ሳታስበው የአፍሪካ ሀገራትን ከእጇ እየወጡባት ነው ተብሏል። በተዘዋዋሪም ደግሞ ቻይናና ሩሲያ በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖዎችን እያጠናከሩ መሆኑ ታውቋል። ዘገባው የብሉምበርግ ነው።
ውድ ተመልካቾቻችን ከናሁ ቴሌቪዥን ስለተላለፉ የነበሩ የቀን ዜናዎች እስካሁንን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ የስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርጌያለሁ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በእያላችሁበት መልካም ጊዜን ተመኘን።